ብራይት አካዳሚ። ሰላም ተማሪዎች እንዴት ናቸው? ዛሬ ደግሞ ሳይኮሎጂ ቻፕተር 1 ፓርት 2 ሂስቶሪካሊ ባክግራውንድ ኤንድ ሜጀር ፐርስፔክቲቭ ኢን ሳይኮሎጂ የሚለውን እናያለን። ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እንዲሁም ሰብስክራይብ ስታደርጉ ከጎን ያለችውን የደውል ምልክት ጭናችሁ የምንለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። አሁን ቪዲዮን ላይክ በማድረግ ወደ ትምህርቱ እንግባ። ሂስቶሪካሊ ባክግራውንድ ኤንድ ሜጀር ፐርስፔክቲቭስ ኢን ሳይኮሎጂ ይላል። የሳይኮሎጂ ታሪካዊ አመጣጥ እና ዋና እይታ ምንድን ናቸው የሚለውን የምናይ ይሆናል። ሳይኮሎጂ ኢዝ ኤ ሪላቲቭሊ ኒው ፊልድ ኢን ዘ ሪያልም ኦፍ ሳይንስስ። በሳይንሱ ዓለም በአንጻራዊ ስናይ ሳይኮሎጂ አዲስ ፊልድ ነው። ኦንሊ አባውት 25 years old አስ ፊልድ ኦፍ ሳይንስ ከተወሰደ ወይንም እንደ ሳይንስ ተቀባይነት ካገኘ በኋላ ወደ 125 ዓመት ብቻ የሆነለት አንድ ፊልድ ኦፍ ሳይንስ ነው ማለት ነው ሳይኮሎጂ። ኢት ቢጋን አስ a science of its own in the 1879 in Leipzig, Germany, with the establishment of psychology laboratory in the University of Leipzig by William Wundt. እንደ ሳይንስ ከተወሰደ ወይንም ተቀባይነት ካገኘ በኋላ በ1879 ሌፕዚግ በጀርመን ውስጥ ነው ተቀባይነትን ያገኘው ወይንም እንደ ሳይንስ የተወሰደው። ኤስታብሊሽመንት ኦፍ ሳይኮሎጂ ላቦራቶሪ ኢን ዘ ዩኒቨርሲቲ ኦፍ ሌፒዚንግ የሳይኮሎጂ ላቦራቶሪ ተቋቁሟል ማለት ነው። ሌፒዚንግ በሚገኘው ዩኒቨርሲቲ በዊሊያም ወንዴት ላቦራቶሪም ተቋቁመው እንደ አስ ፊልድ ኦፍ ሳይንስ የተቀባይነት አግኝቷል በ1879 እንደ ኤሮፓያን አቆጣጠር ማለት ነው። ወንዴት ዴቨሎፕድ ቴክኒክስ ኦፍ ኦብጀክቲቭ ኢንትሮስፔክሽን ቱ ሳይንቲፊካሊ ኤግዛማይን ሜንታሊ ኤክስፒሪየንስስ ሳይንሳዊ በሆነ መንገድ ሜንታል ኤክስፒሪየንስን ኤግዛማይን ለማድረግ ወይንም ለማጥናት ወንዴት ቴክኒክስ ኦፍ ኦብጀክቲቭ ኢንትሮስፔክሽን የማሰላሰል ቴክኒኮችን ወይንም ዘዴዎችን ዴቨሎፕ አድርጓል ወንዴት። with such a new orientation to the study of human subjective experiences that were previously under the field of philosophy alone በፍልስፍና ስር ውስጥ ብቻ የሚገኘው ሁማን ኤክስፒሪየንስ ሳብጀክቲቭ የሆነ ሁማን ኤክስፒሪየንስን ለማጥናት ኦብጀክቲቭ ኢንትሮስፔክሽን ቴክኒክን ዴቨሎፕ አድርጓል ማለት ነው ወንዴት። ሳይኮሎጂ ዘን ቢጋን አስ አን ኢንዲፔንደንት ፊልድ ኦፍ ስቴዲ ዊዝ ወንዴት አስ ኢትስ ፋውንደር ኦር ፋዘር ኦፍ ሞደርን ሳይኮሎጂ። ከዛ ወዲህ ሳይኮሎጂ እንደ አንዱ ጥገኛ ያልሆነ ኢንዲፔንደንት ፊልድ ኦፍ ስቴዲ ነው መቀጠል የቻለው ወይንም ማደግ የቻለው with the founder or the father of modern psychology. ወንዴት is a founder or father of modern psychology. ወንዴት የሞደርን ሳይኮሎጂ ወይንም የዘመናዊ ሳይኮሎጂ መስራችና አባት እንደሆነ ይወሰዳል። Once psychology began to use the scientific method, it then went through successive developments in which different schools of thought emerged at different times. አንዴ ሳይኮሎጂ እንደ ሳይንቲፊክ ሜተድን ሳይንሳዊ መንገድን መጠቀም ከጀመረ ሳክሰሲቭ የሆነ ኢድኬትን ማሳየት ይችላል። እንዲሁም ዲፍረንት ስኩልስ ኦፍ ታውት ተፈጥሯል ወይም ኢመርጅ አድርጓል። በዲፍረንት ታይም በተለያዩ ጊዜ ዲፍረንት ስኩልስ ኦፍ ታውት የማሰብ አይነቶች ተፈጥሯል ወይም ኢመርጅ አድርገዋል። ዲስ ስኩልስ ኦፍ ታውት ካን ቢ ካቴጎራይዝድ አስ ኤርሊ ኤንድ ሞደርን አስ ዲስክራይብድ ብለው እነኚህም ስኩል ኦፍ ታውቶች ኤርሊ እና ሞደርን በመባል ይካፈላሉ። the first one was early schools of psychology ይላል የመጀመሪያው። a school of thought is a system of thinking about a certain issues. school of thought ማለት ራሱ ምን ማለት ነው? ስለሆነ ጉዳይ ስለሆነ ኢሹ ሲስተም ኦፍ ቲንኪንግ የማሰብ ዘዴ ስለሆነ ጉዳይ ወይንም ስለሆነ ኢሹ ስለሆነ ነገር the system of thinking የማሰብ ዘዴ ነው። ኤግዛምፕል ለምሳሌ ስለ ሁማን ቢሄቨር ስለ ሰው ስነ ምግባር እንዲሁም ስለ ማይንድ ስለ አይምሮ ስለ ጭንቅላት የማሰብ ዘዴ schools of thought ይባላል። you might for example think that one behavior is all the result of inheritance. አንዳንዶቻችሁ እንዲህ ማሰብ ትችላላችሁ የሰው ባህሪ የተወረሰ ነው ከአባት ወይንም ከእናት እንዲሁም ከዘመድ የተወረሰ ነው የውርስ ነው የሰው ባህሪ ተወርሶ ነው ሁሉም ተወርሶ ነው የመጣው። you might instead say it is all the result of interaction with the environment. ወይንም ከኤንቫይሮንመንት ጋር ያላቸው ኢንተራክሽን የፈጠረበት ነገር ነው የሰው ባህሪ ወይንም የሰው ምግባር
ብላችሁ ማሰብ ትችላላችሁ። the first system of thinking takes a biological approach and the latter takes an environmental approach። የመጀመሪያው የሰው ባህሪ የተወረሰ ነው የምለው ባዮሎጂካል አፕሮችን ይይዛል። እንዲሁም ሁለተኛው ከኤንቫይሮንመንት ኢንተራክሽን ነው የሚል ደግሞ ኢንቫይሮንመንታሊ አፕሮችን ይይዛል። but what is the common in both is there is a tendency to give a general systematized approach of explaining phenomena። ስለ ጉዳዩ አሁን ለምሳሌ ስለ ሁማን ቢሄቪየሩ ሁለቱም ሀሳብ ከውርስም ከኤንቫይሮንመንት ኢንተራክሽን የሚያለው ጀነራል የሆነ ሲስተማታይዝድ አፕሮችን የመግለጽ ቴንደንሲ ዝንባል አላቸው ሁለቱም አገላለጾች። ሹርሊ ሳይኮሎጂ አስ ዲሲፕሊን ኢት ኢዝ ኢምቤንድድ ኢን ዲፍረንት ሲስተም ኦፍ ታውትስ ፍሮም ኢትስ ኢንሰፕሽን። ከጅምሩ ጀምሮ ሳይኮሎጂ እንደ ፊልድ እንደ አንድ የጥናት ዘርፍ ዲፍረንት ሲስተምስ ኦፍ ታውት ውስጥ ገንብቷል ወይም መገንባት ችሏል ሳይኮሎጂ። ዲስ ሲስተም ኦፍ ታውትስ ዌር very broad in early years of school and therefore we call them school of thought። ስለዚህ እነኚህ school of thought ብለን እንጠራቸዋለን። there are 5 such early school of thought። 5 early school of thoughtዎች አሉ። አንደኛው structuralism ነው፣ ሁለተኛ functionalism፣ ሶስተኛ gestalt psychology ነው፣ አራተኛው behaviorism እና የመጨረሻውና አምስተኛው psychoanalysis የሚል ነው። Let us see one by one. The first one is, or the first school of thought, the first early school of thought is structuralism. አንደኛው structuralism ነው። structuralism views psychology as a study of structure of the mind። structuralism የሚባል ስኩል ኦፍ ታውት እንዴት ነው ሳይኮሎጂን ዲፋይን የሚያደርገው እንዴት ነው የሚቀበለው? as a study of structure of mind። ስለ ማይንድ አወቃቀር ወይንም ስለ ቅርጽ፣ ስለ አእምሮ ቅርጽ፣ ስለ structure of mind ያጠናል ብሎ ያምናል structuralism። it is an expansion of Wundt's idea by his student ኤድዋርድ ቲሽነር። ይሄ ስትራክቸራሊዝም ብለናል ነው የውንዲትን አይዲያ የሱ ተማሪ የሆነ ኤድዋርድ ቲሽነር ኤክስፓንድ አድርጓል ወይንም አስፋፍቷል። ቲሽነር ኢዝ ዘ ፋውንደር ኦፍ ስትራክቸራሊዝም። ስለዚህ ይህንን የውንዲትን ተማሪ የሆነውን የውንዲትን አይዲያ ኤክስፓንድ ያደረገውን ተማሪውን ቲሽነርን የስትራክቸራሊዝም መስራች ነው ብለን መቀበል እንችላለን ወይንም መውሰድ ይቻላል። the goal of structuralists is to find out the units or elements which make up the mind such as sensation, images and feelings። ቅድምም ዲፋይን እንዳደረግነው structuralism ሳይኮሎጂን as a field of as the study of structure of mind ይለዋል። ወይንም ሳይኮሎጂ የሚያጠናው ስለ አእምሮ ቅርጽ ነው፣ ስለ አእምሮ አወቃቀር ነው ብሏል። ስለዚህ ይሄ ስትራክቸራሊዝምን የሚደግፉ ስትራክቸራሊስቶች ምንድነው ፋይንድ አውት የሚያደርጉት? ዩኒትስ ኤንድ ኤሌመንትስ which make up the mind። አእምሮን የገነቡትን ትናንሽ ኤሌመንቶች ትናንሽ ክፍልፋዮችን ፋይንድ አውት ያደርጋል፣ ያጠናሉ። እነርሱም ሴንሴሽን፣ ስሜት፣ ኢሜጅስ፣ ምስል፣ ፊሊንግ፣ ስሜት እንዲሁም እነኝን ነገር ለማጥናት ነው፣ ፋይንድ አውት ለማድረግ ነው አላማቸው። their goals። the best known method used by structuralists is introspection። በስትራክቸራሊዝምን ሰፖርት ወይንም የሚደግፉ ሰዎች የሚጠቀሙት ሴንሴሽንን፣ ኢሜጅን እንዲሁም ፊሊንግን ፋይንድ አውት ለማድረግ ዋና አላማቸውን ለመፈጸም የሚወስዱት ወይም ሜተድ ዘዴ ምንድነው? ኢንትሮስፔክሽን ይባላል። ይህንን በጣም ያዙ፣ ለፈተና ሊመጣ ስለሚችል ኢንትሮስፔክሽን ነው ስትራክቸሪስቶች የሚጠቀሙት። ኢንትሮስፔክሽን ሚንስ ሉኪንግ ኢንዋርድ ኢንቱ አወር ኮንሺየስነስ። ኢንትሮስፔክሽን ማለት ወደ ንቃተ ህሊናችን ጠልቆ ማሰብ፣ ሉኪንግ ኢንዋርድስ ኢንቱ አወር ኮንሺየስነስ ማለት ነው። Introspection is a procedure aimed at analyzing mental experiences into 3 basic elements። ያው ቅድምም ዋና አላማቸው የስትራክቸራሊስቶች ዋና አላማቸው ፋይንድ አውት ለማድረግ የሚፈልጉት ነገር the units or elements which made up of mind ማይንድን ወይንም አእምሮን የሰሩትን ክፍልፋዮች ወይንም ካታጎሪ ለማጥናት ነው ፋይንድ አውት ለማድረግ። እነኚህን ኢሜጅስ፣ ፊሊንግስ እና ሴንሴሽን ናቸው። analyzing mental structure alone was found to serve little purpose in helping humanists deal with the environment። የሰው ልጅ ከአካባቢው ጋር ለማጥናት ሜንታሊ ስትራክቸር ኦፍ ማይንድን ማጥናት ብቻ ሰርቭ ሊትል ፐርፐስ ትንሽ አገልግሎት ብቻ ስለምሰጥ ኒው ስኩል ኦፍ ታውት ኢመርጅድ ቱ ስቴት ዘ ፋንክሽናል ቫሉስ ኦፍ ማይንድ። የሰውን አእምሮ ጥቅም ወይም ፋንክሽኑን አሰራሩን እንዴት እንደምሰራ ለማጥናት አዲስ ስኩል ኦፍ ታውት ተጀምሯል። ይህም ፋንክሽናሊዝም ይባላል። ፋንክሽናሊዝም ቪውስ ሳይኮሎጂ አስ ኤ ስቴት ኦፍ ፋንክሽን ኦፍ ዘ ማይንድ። ፋንክሽናሊዝም የሚያየው የፋንክሽናሊዝም እይታ ምንድነው? ሳይኮሎጂን እንደ ስቴት ኦፍ ፋንክሽን ማይንድ። ሳይኮሎጂ የአእምሮን ወይም የጭንቅላትን አሰራር ወይም አሰራሩ እንዴት እንደሚሰራ የሚያጠና ፊልድ ኦፍ ሳይንስ ነው ብሎ ይላል። ዘ ፋውንደር ዋዝ ዊሊያም ጄምስ። ቅድም የስትራክቸራሊዝም ፋውንደር ማን ነው ብለናል? የውንዲት ተማሪ የሆነ ቲሽነር ነበር። አሁን ደግሞ የፋንክሽናሊዝም
ፋውንደር ወይም መስራች ዊሊያም ጄምስ who was the first American psychologist and the author of the first psychology textbook የመጀመሪያ የአሜሪካ ሳይኮሎጂስት የነበረና ሳይኮሎጂን የመጀመሪያውን የሳይኮሎጂ መጽሐፍ የጻፈ አውተር ነው ይሄንን ፋንክሽናሊዝም የሚለውን አይዲያ ያመጣው። unlike Wundt and Tishner, James focused on how the mind allows people to function in the real world. ከቡንዲት እና ከቲሽነር ይልቅ ጄምስ የፋንክሽናሊዝም ፋውንደር ምንድነው ፎከስ ያደረገው how the mind allows people to function in the real world በገሃዱ ዓለም ሰዎችን ማይንዳቸው እንዴት ፋንክሽን እንደሚያደርጋቸው እንዲኖሩ እንዴት እንደሚረዳቸው እንዴት እንደሚሰራላቸው ያጠናል ወይንም ፎከስድ ያደርጋል። how people work ሰዎች እንዴት ነው የሚሰሩት፣ how play እንዴት ነው የሚጫወቱት፣ how to adapt እንዴት ነው የሚላመዱት፣ ሰራውንዲንጋቸውን የሚኖሩበትን ኤንቫይሮንመንት እንዴት ነው አዳፕት የሚያደርጉት የሚላመዱት። ይሄንን ቪው ፖይንት ምን ብሎ ጠራ? ዊሊያም ጄምስ ፋንክሽናሊዝም ብሎ ጠርቶታል። ሌላው ደግሞ he helped many research methods other than introspection ቅድም ስትራክቸራሊስቶች የሚጠቀሙት ስትራክቸር ኦፍ ማይንድን ለማጥራት የሚጠቀሙት መንገድ ምንድነው ብለናል? ኢንትሮስፔክሽን ነው። ኢንትሮስፔክሽን ማለት ምን ማለት ነው? ሉኪንግ ኢንዋርድ ኢንቱ አወር ኮንሺየስነስ ወይንም ወደ ንቃተ ህሊናችን ጠልቆ ማሰብን ያመላክታል ብለን ነበር። አሁን ደግሞ ከኢንትሮስፔክሽን ይልቅ ይሄ ዊሊያም ጄምስ የፋንክሽናሊዝም ስኩል ኦፍ ታውት መስራች ነው ወይንም ፋውንደር የሆነ ሌላ ሜተድን ይጠቀማል። ኩዌሽነሪስ፣ ሜንታሊ ቴስትስ and objective process of adaptive መጠየቅን ኩዌሽነርስ መጠየቅን አእምሮን ቴስት ማድረግ መመራመር እንዲሁም ስነ ምግባርን መግለጽ ዲስክሪፕት ማድረግ እነኚህን ሜተድ ሶስቱን ሜተድ ይጠቀማል ፋንክሽናሊስቶች። they allow humans to survive and adapt successfully into their surroundings ይሄ ፋንክሽናሊዝም ሰዎች ሰርቫይቭ እንዲያደርጉና አካባቢያቸውን እንዲላመዱ አዳፕት እንዲያደርጉ ይረዳል። examining human mind in terms of its structural elements and functions were found to be simplistic to understand the complex human being ኮምፕሌክስ የሆነ ውስብስብ የሆነ የሰውን ልጅ ለማጥናት ስትራክቸራሊዝም እና ፋንክሽናሊዝም ወይንም የአእምሮን ስትራክቸር እና አሰራሩን ፋንክሽኑን ማጥናት ሲምፕል ነገር ነው። ኮምፕሌክስ ወይንም ውስብስብ የሆነ የሰውን ልጅ ለማጥናት it is insufficient በቂ አይደለም። ስለዚህ it was believed that human mind is more than the sum of sensation and adaptive function ስለዚህ እንዴት የሚታመነው የሰው አእምሮ ከክፍልፋዮቹ ድምር ይበልጣል ወይንም ሴንሴሽን እና አዳፕቲቭ ፋንክሽን ብቻ ከዛ ይልቃል ወይንም ከዛ የሚበልጥ ነገር ነው human mind. Hence a new school of thought was emerged to examine mind in holistic manner በሙሉ ሆሊስቲክ በሆነ ማነር ፉል በሆነ ማነር የሰውን አእምሮ ለማጥናት ሌላ ስኩል ኦፍ ታውት መጣ። ይህም ገሽታልት ሳይኮሎጂ ይባላል። ሶስተኛው ገሽታልት ሳይኮሎጂ ነው። ገሽታልት ሳይኮሎጂ ቪውስ ሳይኮሎጂ አስ ስቴት ኦፍ ሆል ማይንድ ገሽታልት ሳይኮሎጂ እንዴት የሚያየው ቪው ምንድነው? ሳይኮሎጂ አስ ስቴት ኦፍ ሆል ማይንድ ሳይኮሎጂ ሙሉን አእምሮን ሙሉን ጭንቅላታችንን ብሬናችንን ሁሉ እንደሚያጠና this whole state of mind ገሽታልት ማለት ማክስ ዌዚመር and his colleagues founded this school of thought in the Germany in the 20th century በሀያኛው ክፍለ ዘመን ዌዝመር እና የእሱ ጓደኞች የነበሩት በጀርመን ውስጥ የሚኖሩ ናቸው። እነሱ ናቸው የመሰረቱት ወይም ፋውንድ ያደረጉት። ገሽታልት ሳይኮሎጂስ argued that the mind is not made up of combination of elements ገሽታልት ሳይኮሎጂ የሚከራከሩት እንዴት ነው? አእምሮ ከኤሌመንቶቹ የተሰራ አይደለም፣ ከኢሜጅ ከሴንሴሽን እና እንዲሁም ከፊሊንግ የተሰራ አይደለም። the German word Gestalt refers to whole form configuration እና pattern የሚል ይሆናል። Gestalt የጀርመኒ ቃል ነው። whole form configuration ወይንም pattern የሚለውን የእንግሊዘኛ ቃል ይተረጉምልናል ወይንም ይወክልልናል ማለት ነው። according to them the mind should be taught as result of whole pattern of sensory activity and the relationships and organization within their pattern. According to them the mind should be thought of as the result of whole pattern of sensory activity in the relationship and organization within their pattern. እንደ ገሽታልቶች ወይንም እንደ ዌዝመር እና ጓደኞቹ እንዳጠኑት ወይንም ገሽታልት ሳይኮሎጂን ፋውንድ እንዳደረጉት አእምሮ it is the result of whole pattern of sensory activity ሙሉ የስሜት ተግባሪ ፓተርን ወይንም whole pattern of sensory activity እና ከሴንሶሪ አክቲቪቲ ጋር ያለው የአእምሮ ዝምድና እንዲሁም ኦርጋናይዜሽን in their pattern ይሆናል። in brief the Gestalt psychologists acknowledge consciousness ገሽታልት ሳይኮሎጂስቶች ኮንሺየስነስን ወይንም ንቃተ ህሊና አክኖሌጅ ያደርጋሉ ወይንም ያረጋግጣሉ። they held that the whole is greater than the sum of its parts እነሱ እንደሚያምኑት ሙሉ የክፍልፋዮቹን ሳም ወይንም ፓርቱን ይበልጣል። ማይንድ ከኢሜጅ ከሴንሴሽን እና ከፊሊንግ ይበልጣል ብለው ያስባሉ። ሌላው ደግሞ
ማይንድ ኢዝ ግሬተር ዛን ኢትስ ፓርትስ ኢሜጅ ሴንሴሽን ኤንድ ፊሊንግ አእምሮ ከፓርቶቹ ከኢሜጅ ከሴንሴሽን እና ከፊሊንግ ይልቃል ወይም ኢት ኢዝ ግሬተር ዛን ይበልጣል ብሎ ያምናሉ። ጀነራሊ ዋት ኢዝ ኮመን ቱ ኦል ዘ ስሪ ስኩል ኦፍ ታውት ኢዝ ዘ ፋክት ዛት ዘ ኦል ትራይ ቱ ኤግዛማይን ዘ ሞኒመንት። በአጠቃላይ ሶስቱም ስኩል ኦፍ ታውቶች አሁን ያየ ነው ስትራክቸራሊዝም፣ ፋንክሽናሊዝም እንዲሁም ገሽቶልት ሳይኮሎጂ ኮመን የሚያደርጋቸው ነገር ምንድን ነው? ሁሉም ዜ ኦል ትራይ ቱ ኤግዛማይን ዘ ሁማን ማይንድ፣ ሁሉም ኤግዛማይን ለማድረግ የሞከሩት ስለ ሰው አይምሮ። ይሄ ነገር ኮሜን ያደርጋቸዋል። የሰው አይምሮ ሁማን ማይንድ ኢንተርናሊ ውስጣዊ ነው፣ ኢንቪዚብል ማይታይ ሃይድን ኤክስፒሪየንስ ኦፍ ሁማን ቢንግ፣ የተደበቀ የሰው ልማድን ማጥናታቸው ወይም ኤግዛማይን ማድረጋቸው ኮሜን ያደርጋቸዋል። ኦልዞ it could be useful to understand this experience can't be observable, measurable and hence can't be studied scientifically። ይሁን እንጂ ይህንን ነገር መረዳት ጥሩ ነው። ኤክስፒሪየንስ ልማድ ኦብዘርቫብል አይደለም። ይሄ የማይንድ ኤክስፒሪየንስ ኦብዘርቫብል አይደለም፣ የሚታይ አይደለም፣ የሚለካ አይደለም። ስለዚህ ሳይንቲፊክ በሆነ መንገድ የሚለካና ኦብዘርቫብል ስላልሆነ ነን ሜዠራብል እና ነን ኦብዘርቫብል ስለሆነ ሳይንቲፊካሊ ማጥናት አይቻልም። ስለዚህ for psychology to become a scientific psychology ሳይንሳዊ እንዲሆን it needs to get rid of dealing with subjectivity ከግላዊነትን ሪድ ኦፍ ማድረግ አለበት ሳይኮሎጂ in all it is from and rather focus on studying የሚታይ ቢሄቨር ላይ ጥናቱን ፎከስ ማድረግ አለበት ሳይኮሎጂ። this has led to the birth of new paradigm of thought about psychology called behaviorism። ይሄ ወዴት ነው የመራው? አዲስ ፓራዳይም ኦፍ ታውት ተመሰረተ። ይህም behaviorism ይባላል።